ሰላም እንዴት ናችሁ? ዛሬ ደግሞ ለልጆች የሚሆን ፒዛ በመጥበሻ እንዴት አድርጌ እንደማዘጋጅ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። አመሰግናለሁ። በመጀመሪያ ግማሽ ኩባያ ለብ ያለ ወተት እንጨምራለን። ቀጥለን አንድ የሻይ ማንኪያ እርሾ እንጨምራለን። 2 የሻይ ማንኪያ ስኳር እንጨምራለን። ይሄንን እናቀላቅልና ከድነን ኩፍ እስኪልልን ድረስ ለ10 ደቂቃ እናስቀምጠዋለን ማለት ነው። በደንብ አድርገን እንደዚህ አቀላቅለን እናስቀምጠዋለን። ከ10 ደቂቃ በኋላ እንደዚህ ኩፍ ብሏል። እዚህ ላይ 1 ኩባያ ከግማሽ ፍርኖ ዱቄታችንን እንጨምራለን። ግማሽ ማንኪያ ጨው እንጨምራለን። 2 ማንኪያ ኦሊቭ ኦይል እንጨምርና ይሄንን በደንብ አድርገን እናቦካለን። ውሃ ምናምን አንጨምርም። በራሱ በደንብ አድርገን ከእጃችን እስኪላቀቅ ድረስ ሊጡ በደንብ አድርገን እናቦካዋለን። በምታዩት መልኩ እያገለባበጥን እናቦካዋለን። በደንብ አድርገን እናቦካዋለን። በዚህ መልኩ በደንብ አድርገን ካቦካነው በኋላ ትንሽዬ ዘይት እንቀባና ከድነን ለ30 ደቂቃ ሊጣችን ኩፍ እስኪል ድረስ እናስቀምጠዋለን ማለት ነው። ሊጣችን ኩፍ እስኪል ድረስ የፒዛውን ሶስ እንሰራለን። አንድ በደቃቁ የተከተፈ ሽንኩርት እናደርጋለን። ቀጥለን 1/3 ኩባያ ኦሊቭ ኦይል እንጠቀማለን። ግማሽ ሲኒ ኦሊቭ ኦይል እንጠቀማለን። እሱን በደንብ አድርገን እንጠብሳለን። ቀጥለን እንደዚህ ሰንጥቀን ያዘጋጀነውን 3 ፍሬ ነጭ ሽንኩርት እንጨምራለን። በኋላ ላይ ስለምንፈጨው ምንም ችግር የለም መተለቁ። ከዛ ቲማቲማችንን እንደዚህ ሰንጠቅ አድርገን እናደርገዋለን። ከዛ ይሄን ከድነን ለትንሽ ደቂቃ እናበስላለን። ትንሽ ከበሰለልን በኋላ እንገለብጠውና በምታዩት መልኩ ገልበጥ አድርገን ድጋሚ ከድነን ለትንሽ ደቂቃ እናበስለዋለን። በሁለቱም በኩል እንደዚህ ካበሰልን በኋላ የቲማቲሙን ቆዳ እንደዚህ ይላጣል ራሱ እናወጣዋለን። በመቀጠል እንደዚህ ጫን አድርገን እናቅላላለን ማለት ነው። እንደዚህ እያደረግን እንሰራዋለን። ቤት ውስጥ ለልጆች ስለሆነ እናዘጋጅ ሶሱን የተመረጠ ስለሆነ ነው። ግማሽ ማንኪያ ኦሪጋኖ እንጨምራለን። በመቀጠል ትንሽዬ በርበሬ እንጨምራለን። እሱን አንድ ላይ ሁሉንም ለትንሽ ደቂቃ እንጠብሳለን። በመቀጠል የቶማቶ ካቻፕ 2 ማንኪያ ካቻፕ እናደርጋለን። በመቀጠል ግማሽ የሻይ ማንኪያ ስኳር እንጨምራለን። 1/3 የሻይ ማንኪያ ጨው እንጨምራለን። እሱን እናዋህዳለን። አሁን ፒዛ ሶሳችን ደርሷል። በምታዩት መልኩ ትንሽ ተክተክ ሲል እናወጣዋለን ማለት ነው። ሲቀዘቅዝልን በዚህ ጨፍለቅ እናደርገዋለን። በመፍጫ መፍጨት ይቻላል። ትንሽዬ ስለሆነች ግን እንዳያስቸግር ነው። በዚህም እንደዚህ ጨፍለቅ ማድረግ እንችላለን ማለት ነው። ሊጣችን እንደዚህ ኩፍ ብሎ ደርሷል። እንደምታዩት ትንሽዬ ዱቄት
እንነሰንስና ሊጣችንን እንደዚህ እናድበለብለዋለን። በምታዩት መልኩ 3 ቦታ ቆርጠዋለን እንዲመቸን ለማዘጋጀት። ከዛ እንደዚህ እናድበለብልና በመዳመጫ እንዳምጠዋለን ማለት ነው። በምታዩት መልኩ እንደዚህ እያደረግን እንዳምጠዋለን። ቀጥለን በክብ በክቡ እንደዚህ አድርገን ባለን መቁረጫ እንቆርጣለን። ሁሉንም እንደዚህ ቆርጠን እናዘጋጃለን። ከዛ መጥበሻችንን እንጥድና ዘይት ወይም ቅቤ እንቀባዋለን እንዳይዝብን። በመቀጠል ሊጣችንን እንደዚህ አድርገን እናስቀምጣለን። ከዛ ትንሽ እንደዚህ በሹካ ወጋ ወጋ እናደርገዋለን። እሳታችን ቀነስ ባለ ነው መጠቀም ያለብን፣ ብዙ መጋል የለበትም። በአንድ ሳይድ ሲበስል እንደዚህ እንገለብጠዋለን። እንደዚህ ገልብጠን ትንሽ ካበሰለን በኋላ እሳታችንን እናጠፋለን። ከዛ መልሰን ገለብጠዋለን። እሳታችንን ማጥፋት መርሳት የለብንም እንዳይቃጠልብን። ከዛ በዚህኛው ሳይድ እንደዚህ አድርገን ያዘጋጀነውን ሶስ እንቀባለን። ሁሉንም እንደዚህ እያደረግን ሶሳችንን እንቀባዋለን በደንብ አድርገን። በመቀጠል ሞዘሬላ ቺዝ እናደርግበታለን። በመቀጠል ከለር ቃሪያዎች እንጨምርበታለን። ቢጫ፣ ኦሬንጅ እና ቀይ የተጠቀምኩት ቲማቲም እንጨምርበታለን። ሁሉም ላይ እንደዚህ እናደርጋለን። ያላችሁን ቬጂቴብል መጨመር ትችላላችሁ። እንደዚህ አድርገን ሁሉንም አላዩ ላይ እንደዚህ ከጨመረን በኋላ ትንሽዬ ኦሪጋኖ እንነሰንስበታለን ላዩ ላይ ትንሽ። ከዛ እሳታችንን እንለኩስና በአነስተኛ ቀነስ ባለ እሳት ከ7 እስከ 10 ደቂቃ ከድነን እናበስለዋለን ማለት ነው። ከ10 ደቂቃ በኋላ በጣም ቀነስ ባለ እሳት እንደዚህ ሆኖ በስሏል። አሁን ፒዛችን ደርሷል ማለት ነው። እስኪ እናየዋለን። እንደምታዩት በጣም ቆንጆ ሆኖ ወጥቷል። በጣም ነው የሚጣፍጠው። በጣም ቆንጆ ነው። በጣም በስሏል ደግሞ ስታዩት እንደ ብስኩት ነው የሚቆረሰው። ልጆች በጣም ይወዱታል ብዬ ተስፋ አደርጋለሁ። ከወደዳችሁት እንግዲህ ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ።